ሰላም ጤና ይስጥልኝ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ለልደት የሰራሁትን በድስቴ በሰለ ምርጥ ልስልስ ፍርፍር ያለ የልደት ኬክ አሰራር ይዤላችሁ ቀርቤያለሁ። አብራችሁ እንቆዩ። ወደ አሰራሩ እንሂድ። ለኬኩ ሁለት እንቁላሎችን እጠቀማለሁ። እንቁላሎቹን እየሰበርኩ ማቀላቀልበት እቃ ውስጥ አደርጋቸዋለሁ። ግማሽ ኩባያ ወይም 125 ሚሊ ሊትር ዘይት አደርጋለሁ። 1/3 ኩባያ ወይም 67 ግራም ስኳርና 1 ሻይ ማንኪያ የሚሆን ቫኒላ አስገብቼ በሃንድ ሚክሰር በደንብ አዋህዳቸዋለሁ። በደንብ አዋህጄ አቀላቅያቸዋለሁ። 1/3 ኩባያ ወይም 80 ሚሊ ሊትር ወተት አስገብቼ አሁንም በደንብ አቀላቅላቸዋለሁ። ሁሉንም በደንብ አዋህጄ እና አቀላቅያ አዘጋጅቻቸዋለሁ። 1 ከግማሽ ኩባያ ኦል ፐርፐስ ዱቄት ነፍቼ አስገባለሁ። አንድ ሻይ ማንኪያ ቤኪንግ ፓውደር አስገብቼ በሃንድ ሚክሰር እያዋሃድኩ አቦካዋለሁ። መጀመሪያ ዱቄቱ ብትን እንዳይለብኝ ማሽኑን ሳላስነሳ አዋህጄ ዱቄቱ ከወዱ ጋር በደንብ ከተቀላቀለ በኋላ ማሽኑን አስነስቼ ለሁለት ደቂቃ አቦካዋለሁ። የኬኩ ሊጦፈር ስላለ ሩብ ኩባያ የሚሆን ተጨማሪ ወተት አስገብቼ ትንሽ ቀጠን አድርጓለሁ። ሊጡን አዋህጃ አዘጋጅቻለሁ። ወደ ማበስልበት እቃ ውስጥ አደርጋለሁ። የኬኩ ሊጡ ደግሞ ማበስልበት እቃ ከመድረጌ በፊት የኬኩን መጋገሪያ እቃ ኬኩን እንዳይዝብኝ ውስጡን ዘይት ስፕሬ ነፍቼ ሊጡን አደርጋለሁ። ኬኩን በድስት ነው ማበስለው። የማበስልበትን ድስት ጥጄ ልክ ኦቨን አሙቀን እንደምናዘጋጀው እኔም ድስቱን እሳቱን ከፍ አድርጌ ለ5 ደቂቃ አሙቄ አዘጋጅቻለሁ። የኬኩን ሊጥ ያዘውን እቃ ድስት ውስጥ አድርጌ እሳቱን በጣም ቀንስ አድርጌ ለ1 ሰዓት ነው ማበስለው። ኬኩን ሳበስል ምንም አይነት ውሃ አላደርግም። በድስቱ ሙቀት ነው ኬኩን ማበስለው። ለዛ ነው በጣም ቀንስ አድርገን ማብሰል ያለብን። እሳቱን ከፍ አድርገን ካበሰልነው ከስርቱ ለበስሎ ከላይ ስለማይበስል ከላይ ስቲም ሆኖ ነው የሚበስለውና እሳቱ ከፍ ካለ ከስር በስሎ ከላይ ስለማይበስል እሳቱን ቀንስ አድርገን ቀስ ብሎ እንዲበስል እናደርጋለን። ከላይ ስቲም ሆኖ ነው የሚበስለው። መገልበጥም አያስፈልገንም። ኬኩን በኦቨን ማብሰል ከፈለጋችሁ ፕሪሂትድ በሆነ ኦቨን 350 ፋራናይት አድርጋችሁ ለ40 ደቂቃ አብስሉት ወይም እንደ ኦቨናችሁ እያያችሁ አብስሉት። የማበስልበት ድስቱ የነጣው ብዙ ጊዜ የውሃ ዳቦ ስላበሰልኩበት ነው። ድስቱን ለውሃ ዳቦ ብቻ ነው የምጠቀመው እና እንደዚህ አልፎ አልፎ ካለ ውሃ ኬኮችን ዳቦችንም ማበስልበታለሁ።
ኬኩ ከአንድ ሰዓት በኋላ ከላይ ስቲም ሆኖ ከስርም ቆንጆ ሆኖ በስሏል። አውጥቼ በደንብ አቀዝቅዤ ዲኮር አድርጓለሁ። ኬኩን በላስቲክ ጠቅልል አድርጌ በቤት ውስጥ አየር ነው ማቀዘቅዘው። ቶሎ እንዲደርስ የምትፈልጉ ከሆነ ፍሪጅ ውስጥ አስገብታችሁ ማቀዝቀዝ ትችላላችሁ። ቀለል ያለ የኬክ ክሬም ሰራለሁ። ክሬሙን ለምሰራበት 473 ሚሊ ሊትር ሄቪ ዊፒንግ ክሬም አዘጋጅቻለሁ። ክሬሙ ቅዝቅዝ ያለ ነው፣ ሳህን ውስጥ ገለብጠዋለሁ። ቫኒላ ክሬሙ እንዳይጠቁርብኝ ግማሽ የሻይ ማንኪያ ቫኒላ አደርጋለሁ። አንድ ከግማሽ የሾርባ ማንኪያ ደቃቁን ስኳር አስገብቼ በአንድ ሚክሰር ለሁለት ደቂቃ መትቼ ወደ ክሬምነት ቀይረዋለሁ። ክሬሙ የሚያምር ነው ሆነው ለሁለት ደቂቃ ነው ያዋሃድኩት። ኬኩን በቤት ውስጥ አየር አቀዝቅዣለሁ። ዲኮር ለማድረግ እንዲመቸኝ ሁለት ቦታ እኩል ቆርጣለሁ። ትኩስ ያለ በላስቲክ ጥቅልል ስላደረኩት ለስለስ ፍርፍር ያለ ኬክ ነው ሆነው። ኬኮቹን ሁለት ቦታ ቆርጫቸዋለሁ። ዲኮር ለማድረግ ሄዳለሁ። ዲኮር ማድረግበት ቃለ ኬኩን ከማስቀመጥ በፊት ትንሽ ክሬም አድርጌ የመጀመሪያውን ኬክ አስቀምጥና ሙሉ ለሙሉ በክሬሙ ሸፍነዋለሁ። ሁለተኛውን ኬክ ገልብጭ አስቀምጬ ሙሉ ለሙሉ በክሬሙ ሸፍናቸዋለሁ። ከላይ ዲኮር ለማደርግበት የተወሰነ ክሬም ቀንሼ ዲኮር በማደርግበት ላስቲክ አድርጌ ቀለል ያለ ዲዛይን ሰጠዋለሁ። የሚያምር ልደት ኬክ ነው ሆነው ከላይ ሁለት አይነት ስፕሪንክል አደርግበታለሁ። ለመስራት በጣም ቀላል ሊሆን የልደት ኬክ አሰራር ነው። ስፕሪንክሉ ልዩ ነው ያደረገው። ሰርታችሁ ሞክሩት። ለልጅ ለአዋቂ ልደት እንደዚህ በቀላሉ እየሰራን ማክበር እንችላለን። በጣም ቆንጆ የሚያምር ልደት ኬክ አሰራር ነው። ለመስራትም በጣም ቀላል ለልጅ ለአዋቂ ልደት የሚሆን ነው። ሰርታችሁ ሞክሩት። ልዩ ነው፣ ተወድታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።